ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው ኩል የተሰኘው ፕሮግራማችን ዛሬ እንግዲህ በኩል ፕሮግራማችን ላይ ወቅቱ የሰርግ ወቅት በመሆኑ ስለ አበሻ ልብስ ይዘንላችሁ መጥተናል። የሚገኘው ፍስሐ ጥበብ ነው። ከፕሮግራማችን ጋር መልካም ቆይታ። እንዴት ነሽ? ሰላም ነው? እንዴት ነህ? እስኪ ራስህን ለተመልካቾቻችን አስተዋውቅ። ያው ቢኒያም እባላለሁ። አመሰራው ፍስሐ ጥበብ ነው። ፍስሐ ጥበብ ከተመሰረተ ምን ያህል ጊዜ ሆነ? አልሞት ወደ 7 አመት ምናምን ነገር ይሆናል። 7 አመት? አዎ 7 አመት ይሆናል። በዚህ የ7 አመት ጊዜ ውስጥ እንዴት ነው የደንበኞቹ ፍላጎት? ያው ደንበኛ ያው ምንድነው በየጊዜው አዳዲስ ነገር ስለሚፈልግ እኛ ደግሞ አዳዲስ ነገር እያመጣን እንግዲህ እየለበስን እንገኛለን። አዎ ለነገሩ እኔም እዚህ ደንበኛ ነኝና አዳዲስ ነገር ነው። አዎ ሁሌ። እናንተን ከሌላው ለየት የሚያደርጋችሁ ነገር ምንድነው? ያው እኔ ካየሁት በእጅ ነው የምትሰሩት? አዎ አብዛኛው የኛ ሙሉ በእጅ የሚሰሩ ናቸውና ሙሉ ሃንድሜድ ናቸው። እንደምታያቸው ሙሉ በእጅ የሚሰሩ ናቸው። የማሽን ጥልፋት? አዎ ያ እኛ የማሽን ጥልፋት እንሰራለን። አሁን እንደዚህ አይነት የእጅ ስራዎችን ወይም ደግሞ እንደዚህ በእጅ የሚጣለፉ ጥልፎችን ለማሰራት ምን ያህል ጊዜ ነው የምትፈልገው? ያ እንደየልብሱ ይለያያል፣ ግን ለምሳሌ አሁን ይሄኛው ከጠየቅሽን ከ3-4 ወር ይፈጃል። ምክንያቱም ሙሉ በእጅ ነጠላው መቀነቱ ሙሉ ጥለቱም ይሄኛው ከታች የሚታየው ሙሉ በእጅ ስለሚሰራ 4-4 ወር ምናምን ነገር ይፈጃል። 4 ወር ግን ብዙ ነው። አሁን አጭር ጊዜ ላላቸው ሰዎች አሉ ምልሽ አሁን እንትን ምንድነው አዘጋጅተን ያስቀምጥናቸው ስላሉ ለምሳሌ ሰው መጥቶ ለመግዛት የተዘጋጁ ልብሶች አሉ። ወቅቱ የሰርግ ወቅት ነው እና ለደንበኞቻችሁ ምን አዲስ ነገር አዘጋጅታችኋል? አሁን እንግዲህ ለደንበኛ ብዙ አይነት ልብሶች አሉ። ያው ቦርደርም አሉ፣ ኦርደር ያደረግናቸውም አሉ፣ ተሰርቶም የተቀመጡም አሉ። እና ያው የሰርግ ወቅት እንደሆነ ያው የሰርግ ወቅት አይደል አሁን እና የሃንድሜቶች ብዙ ሃንድሜት ሰርተን ያስቀመጥናቸው ስላሉ ቀላል ነገር ነው። ለሙሽራና ለሚዜ ትሰራላችሁ ወይስ ደግሞ ለኖርማል ለታዳሚ ብቻ ነው? ለሁሉም ነው። እኛ ለሙሽራም ትሰራላችሁ? ለሙሽራም ለሁሉም፣ የማይሰራ ነገር የለም። ያው አሁን ላይ ያለው የሰው ፍላጎት እንዴት ነው? አሁን ድሮ አበሻ ልብስ በሆነ ጊዜ ለሰርግ ወቅት ወይም ለበዓል ነው። አሁን ግን በጣም እንደ ፋሽን ሆኗል። ሰርግ ላይ ስፔሻሊ አብዛኛው ሰው የአበሻ ልብስ ነው ለብሶ የሚሄደው። እናንተ ጋር ያሉ ደንበኞች እንዴት ነው? ወጣቶች ይበዛሉ? ትልልቅ ሰዎች ይበዛሉ? ያው አሁን በዚህ ሰዓት እንደውም በፊት ትላልቅ ሰዎች ነበረ የሚለብሱት። አሁን ግን ያው ሰው ማለት ወጣትም እንትኖችም ሁሉም ይለብሳሉ እና ሰው አሁን እንትን ነው የአበሻ ቀሚስ እንትን ተጠቅሞ እየገባው ነው። አሁን በፊት ኖርማል ሰርግ ሲጠራ ኖርማል ቀሚስ አድርጎ ነበር የሚሄድ። አሁን የትኛው ሰርግ ብትሄጂ ሙሉ የአበሻ ቀሚስ ነው እና ሁሉ አሁን ሰው ተጠቃሚ እየሆነ ነው ያለ። አሁን ላይ እንዳልከው ነው ወጣቱም ተለቅ ያለውም ሰው በጣም የሚያዘወትሩ አበሻ ልብስ ነው እየለበሰ የሚሄደው እና አበሻ ልብስ ፋሽኑ ያልፋል? ፋሽን አያልፍበትም፣ ግን ሙር ደግሞ ሰው አሁን ለባሽ ከሆነ ሁሌ አዳዲስ ነገር ይፈልጋል እንጂ አበሻ ቀሚስ እንትን ነው ፋሽን አያልፍበትም። የእናንተን የአበሻ ልብስ ቤት ከሌላ ምንድን ነው ለየት የሚያደርጋችሁ? ከሌላ እኛ ለየት የሚያደርግን ነገር አብዛኛው ዲዛይን የራሳችን ዲዛይን ናቸው እና ያው ሌላ ለምሳሌ አብዛኛው እኛ ጋር የሚሰራው ሃንድሜድ ስለሆነ ሌላ ጋርም ብዙም አይሰራም። እኛ ጋር ብቻ ነው በደንብ የሚሰራው እና በሱ በደንብ ለየት እንላለን። በእጅ የሚሰራ ስራ እዚህ ያለው አንድ ቤት ናቸው አብዛኞቻቸው። አንድ ሰው አበሻ ልብስ አድርጎ ወይም በተደጋጋሚ ካረገው በኋላ መቀየር ቢፈልግ የሚቀየርበት የሆነ ነገር የሚቀየር አለ? ለምሳሌ እነኛውን በእጅ የሚሰሩ ሃንድሜድ ከሆነ ለምሳሌ ይሄኛው ጨርቁ ይሄኛው ይቆረጥና ሌላ ጨርቅ ይደረግበታል። ይሄኛው ራሱ ይቀጥላል። በጥለት አሁን ጀስት ኖርማል ጥለቶች ከሆነ እነሳውን አይቀየሩም። የሚቀየሩት እነኚህ ናቸው በእጅ የሚሰሩ። በእጅ የሚሰራው ይሄኛው እንደዚህ
ይቆረጥና ተቆርጦ ይሄኛው መቀየር ይችላል። አዎ ይሄ ይችላል። ይሄ ግን እንዳለ ዲዛይንስ መቀየር ይችላል። ለምሳሌ አሁን ይሄ እንደዚህ ነው ሲቆረጥ እንደዚህ ማረግ ነው የሚቻለው። ያው እሱ እንደ አዲስ ካልሆነ እንደዛ ነው። አይቻል ግን ይሄኛው መቀየር ይችላል። ጨርቁ ይቀየራል። ጥለት ትደግማላችሁ። ለምሳሌ አሁን አንዳንድ ሰው እሱ ብቻ እንዲለብሰው የሚፈልገው ዲዛይን ይኖራል። ይሄ በጣም ውድ ሆነና በጣም የሚያምር ሆኖ ከኔ ውጪ ለሌላ ሰው እንዳይሰራ የሚባሉ ጥለቶች አሉና እንደዛ ታደርጋላችሁ ማለት ወይም ይሄ ለቪአይፒ የሚሰራ አሎ። ለምሳሌ አንዳንድ ጥለቶች በእጅ የሚሰራቸው ያው አንድ ሰው ለምሳሌ ይሄ ከኔ ውጪ ማንም እንዳይለብሰው ካለ አሉ ቪአይፒ እንትኖች አሉ። ግን ለምሳሌ አሁን እኔ የሆነ ሰው ሰርግ ላይ አይቼ ያን ልብስ በጣም ከወደድኩት ምንድን ነው የምታደርጉልኝ? እንትን ነው አይሰራም። የሚሆነ የአንድ ሰው ኦርደር ስለሆነ አይሰራም። ስለዚህ እኔ ለብቼ የምፈልገው ጥለት ካለ ዲዛይን ይዤ ከመጣው አይደገምም ማለት ነው። ይቻላል፣ እንደዛ ይቻላል። የማይደገሙ የማይደገሙ ጥለቶች አሉ። ምክንያቱ ያው አብዛኛው እንደምታዩ ጥለቶች ምናምን ይሰራው እኛ አብዛኛው አንድ ሜ ስለሆነ እሱን ደግሞ ከሌላው ለየት ያደርገዋል ብዬ አስባለሁ። ስለዚህ እንዳልከው ነው ለራሱ ብቻ መልበስ የሚፈልግ ሰው ካለ መሰራት ይችላል። ለየት ያሉ በጣም አሁን እዚህ ቤት ደንበኛ ነኝ እና ለየት ያሉ ብዙ ጥለቶችን አያለው እና ብዙ ቦታ አይደጋገሙም። ያ ከዚህ የተነሳ ነው። ያ ማለት ምንድን ነው? ሙሉ ዲዛይኑ የኛ የራሳችን ነው። ሙሉ ማለት የሸማኔ ሳይሆን የራሳችን ዲዛይን ከሆነ ሌላ ቦታ አይሰሩም። ምክንያቱም ዲዛይኑ ያለው እኛ ጋር ስለሆነ፣ ስለዚህ ከኛ ውጭ ማንም ሊሰራቸው አይችልም። ሌላ ዲዛይን ይዞ ቢመጣ ሰው እንደዛ ትሰራላችሁ? እሱ ይቻላል፣ ምንም ችግር የለውም። ይሰራል። ምንም ግን አብዛኛው የምንሰራው የራሳችን ዲዛይን ነው። አንድ ልብስ እናንተ ጋር ለመታዘዝ ምን ያህል ጊዜ ነው ቅድሚያ የምትፈልጉት? ያው እንደየልብስነቱ ይለያያል። ግን ሞር ለምሳሌ እነዚህ ሃንድሜድ ከሆነ ከአራት ወር እስከ አምስት ወር አሉ፣ ስድስት ወር ይፈጃል። ምክንያቱም ሙሉ በእጅ ነው የሚሰሩ። ማለት እንዳየሹ ነጠላውም መቀነቱም ከታች ያለው ሙሉ በእጅ ስለሚሰራ እስከ አምስት ወር አራት ወር ምናምን ይፈጃል። ስለዚህ ቀድሞ ከአምስት ወር በፊት ነው ማዘዝ ያለባቸው። ግን ጊዜ ለሌላቸው ሰዎችስ እንትን ነው። አንዳንዶቹ ሰርተን ያስቀመጥናቸው እንትኖች አሉ ጥለቶች፣ እና ያ ምንድነው ሰፌድ ብቻ የሚቀራቸው እና ሰው ልክ እንደዚህ አስቸኳይ ነገር ሲመጣ ሰፍተን ብቻ መስጠት። ስለዚህ አስቸኳይ ለሚፈልግም ሰው አላችሁ፣ ጊዜ ላለው ሰው ደግሞ እስከ አምስት ወር ባለው ጊዜ ጠልፋችሁ ትሰጣላችሁ ማለት ነው። እንግዲህ በእኔ በኩል ጨርሻለሁ። አንተ ቀረ የምትለው ወይም ማስተላለፍ የምትፈልገው ነገር? ያው እንግዲህ በእኔ በኩል ቀረ የምለው ነገር የለም። ግን ምንድነው ያው ፍሳጠው ከሌላው ለየት የሚያደርገው አብዛኛው የሚሰራው ሃንድ ሜድ ነው። ያው በሰዓታችን ያደርሳለን። ታማኞች ነው። እሺ፣ በጣም አመሰግናለሁ። እኛም በሆነ እናመሰግናቸዋለን ከልብ። እሺ ተመልካቾቻችን፣ ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ያው ወቅቱ አሁን የሰርግ ወቅት ነው። አዳዲስ ዲዛይን ስትፈልጉ እንዲሁም ደግሞ ለየት ያለ ነገር ስትፈልጉ እንግዲህ ምርጫችሁ ፍሳ ጥበብ ይሁን ብለናል። ያው እኔም እንግዲህ የለበስኩት የእሱን ጥለት ነው። በጣም ነው የሚያምረው። በጣም የሚያማምሩ አዳዲስ እንዲሁም ደግሞ እናንተ የምትፈልጉት አይነት ጥለቶች አሏቸው። እንግዲህ ከቀሪ የአርቲስት ቲቪ ፕሮግራሞች ጋር መልካም ቆይታ።